ሁለተኛው ትውልድ ኢትዮጵያውያን ሀገራቸው መጥተው በመጎብኘት ሁለንተናዊ ግንዛቤ እንዲያገኙ በጠቅላይ ሚኒስትር ዶክተር አብይ አህመድ በሶስት ዙር ጥሪ መደረጉ ይታወሳል። ከብዝሃ ባህል መሰረት ጋር መገናኘት በሚል መሪ ቃል የመጀመሪያው ዙር ከታህሳስ 20 ጀምሮ እስከ ጥር 30 ቀን 2016 ዓ.ም ከተለያዩ ሀገራት የሁለተኛው ትውልድ ኢትዮጵያውያን ወደ ሀገር ቤት መግባት ጀምረዋል። ይህንን አስመልክቶ የመንግስት ኮሚኒኬሽን አገልግሎት፣ የዲያስፖራ አገልግሎትና ቱሪዝም ሚኒስቴር እስካሁን በተከናወኑ ተግባራትና ቀጣይ ቅዶች ላይ ጋራ መግለጫ ሰጥቷል። በመግለጫቸው የመንግስት ኮሚኒኬሽን አገልግሎት ሚኒስተር ዴታ ሰላማዊት ካሳ እንዳስታወቁት ሀገራዊ ጥሪን ተከትሎ በመጀመሪያው ምዕራፍ ወደ ሀገራቸው በርካቶች ወደ ኢትዮጵያ የገቡ ሲሆን ለነዚህ ኢትዮጵያውያን በተለያዩ ባለድርሻ አካላት ደማቅ አቀባበል እየተደረገላቸው መሆኑን ገልጿል። ቆይታቸውም ምቹ እንዲሆን ከጸጥታ ጋር ተያይዞ የተጀመረው ኦፕሬሽን ተጠናክሮ መቀጠሉን አንስተዋል። ወደ ሀገር የሚገቡት የሁለተኛ ትውልድ ኢትዮጵያውያንም ቁጥራቸው በርከት ያለ ስለነበር በአጠቃላይ ደግሞ በአዲስ አበባ ከተማ ላይ ያለውን የሰላምና ጸጥታ ሁኔታም አስተማማኝ ለማድረግ እንዲቻል የተለያዩ ኦፕሬሽኖች እየተደረጉ እንደቆዩ በጸጥታ አካላት በኩል መረጃው ለህብረተሰቡ ሲደርስ ቆይቷል። ይሄ ኦፕሬሽን በነገራችን ላይ አሁንም ተጠናክሮ ቀጥሏል። ከተማዋን ለነዋሪዎቿ እንደዚሁም ደግሞ ወደ ሀገር ለሚመጡት እንግዶችም ምቹ እንድትሆን፣ ደህንነቷ የተጠበቀ ሰላማዊ እንድትሆን ከማድረግ አንጻር የተለያዩ ኦፕሬሽኖች አሁንም እየተደረጉ ነው የሚገኘው። የቱሪዝም ሚኒስትር ዴታ ስለሺ ግርማ በበኩላቸው ሀገራዊ ጥሪው ሁለተኛ ትውልድ ኢትዮጵያውያን ሀገራቸው እንዲያውቁ፣ ሀገራዊ ትስስር እንዲፈጥሩና ወላጆቻቸው የገነቧትን ሀገር እንዲያውቁ የተደረገ ነው ብለዋል። በዚህም በርካቶች ወደ ሀገር ቤት እንዲገቡ ሰፊ ስራዎች እየተሰሩ መሆናቸውን ጠቅሰዋል። በሀገራቸው በሚኖራቸው ቆይታ ከብዝሃ ባህሎ ጋር ይተዋወቁ በሚል ፕሮግራም የኢትዮጵያ ሳምንት፣ የኢትዮጵያን ምድረ ቀደምትነት የሚያስተዋውቁ ሁነቶች፣ የጉብኝት ፕሮግራም፣ በብዝሃ ባህል ላይ ያተኮሩ የኢትዮጵያ ይግዙ ኤግዚቢሽንና ኮንፈረንሶች እንደሚካሄዱ ተናግረዋል። ሁለተኛው ትውልድ በአሁኑ ሰዓት በተለይ በጥር ወር ወደ ሀገሩ ቢመጣ ሊያያቸው፣ ሊዝናናባቸው፣ አስተዋጽኦ ሊያበረክትባቸው፣ ለሀገሩ እንደ ሁለተኛው ትውልድ ሊሳተፍባቸው የሚችሉ ወደ አምስት ዋና ዋና ፕሮግራሞች ተዘጋጅተውላቸዋል። ብዝሃ ቋንቋ፣ ብዝሃ እምነት፣ ብዝሃ የተለያዩ ጉዳዮች ማየት የሚችሉበት ሰፊ እድል ይፈጥራል። ከዚህ ጎን ለጎን እንግዲህ ኢትዮጵያን ሞር እንዲያውቁ ያለንን አጠቃላይ ታሪካዊና ባህላዊ ሀብት መረዳት እንዲችሉ ግንዛቤ ለመፍጠርም ጭምር አስተዋጽኦ አለው። ይህን ተከትሎ ወደፊት ይሄ ሁለተኛው ትውልድ ወደፊት የእነሱን ልጅ እና የልጅ ልጆች ይኖራሉ። እነሱ መምጣት አገራቸው ላይ መጥተው ኢንቨስት ማድረግ ብቻ ሳይሆን የእነሱንም ልጆች ወደፊት ይዘው እንዲመጡ ትልቅ እንደ ፑሽ ፋክተር ወይም ገፊ ኃይል ሆኖ ያገለግላል ተብሎ ይታሰባል። የኢትዮጵያ ዳያስፖራ አገልግሎት ዋና ዳይሬክተር ዶክተር መሐመድ እንድሪስ በበኩላቸው የሁለተኛው ትውልድ ኢትዮጵያውያን ጥሪው ምላሽ እንዲያገኝ በሁሉም ኤምባሲዎች ሰፊ ስራ ተሰርቷል ያሉ ሲሆን ይህም በቀጣይ ምዕራፎች ተጠናክሮ እንደሚቀጥል አንስተዋል። ጥሪው ይፋ ከሆነበት ሰዓት ጀምሮ በጣም ከፍተኛ የሆነ መነቃቃትና እንቅስቃሴዎችን ፈጥሯል። ስለዚህ ይህንን ሁለተኛ ትውልድ አነቃንቆ ወደ ሀገሩ ማምጣት በጣም ሰፊ ስራ ነው የሚፈልገውና በኤምባሲዎቻችን በኩል የውጭ ጉዳይ ሚኒስቴር የዲያስፖራ አገልግሎት በጣም ሰፊ ንቅናቄ በማድረግ የተለያዩ የሁለተኛ ትውልድ አደረጃጀቶችን በመጠቀም የሚዲያ አደረጃጀቶችን በመጠቀም ወላጆቻቸውን በመጠቀም ሰፊ የሆነ ንቅናቄ ሲሰራ ቆይቷል። ኦልሞስት በሁሉም ኤምባሲዎች የምዝገባ ስራዎች እየተሰሩ ነው። ብዙዎቹ የመዘገቧቸውን ወደ እኛ እየላኩ ቅድም እንደተባለው በአየር መንገድ እየተገኘን በብሔራዊ ኮሚቴ ደረጃ አቀባበል እየተደረገላቸው ይገኛል። ቀሪዎቹም በቀሪ ጊዜያት በቡድን በቡድን እየሆኑ የሚመጡ አሉ። ከሀገሩ የተነጠለ ትውልድ እንዳይኖር በስፋት እየተሰራ ሲሆን ዲያስፖራዎቹ በሚኖራቸው ቆይታ የጋራ ትውስታ ይዘው ይሄዳሉ ተብሎ እንደሚጠበቅ ተገልጿል።